ጸረ አማራ የሆነው አማራ ጠል ኃይል ጅራቱን ከያቅጣጫው ቋጥሮ በአማራው ላይ ያነጣጠረበት ጊዜ ነው። እስከመቼ ሙታንን እንደዘከርን እንኖራለን? እስከመቼ መገደልን ህይወት አድርገን እንኖራለን? እስከመቼ እናንተ ብትደራጁ ባትደራጁ ከክልሉ ያለውን አማራ በመታረን ታላችሁ? ከክልሉ ውጭማ ያለው ቶ ሁልጊዜም በኦነግ ስር ነው ያለው። አቅም እስከሌለ ድረስ እጣፋንታ ሞት ነው። በምርጫ ቦርድ ስለተመዘገብክና ቢሮ ስለከፈትክ ብቻ የአማራን ችግር አትፈታውም። ወጃምም መከራ ነው፣ ወሎም መከራ ነው፣ ሸዋም መከራ ነው፣ ጎንደርም መከራ ነው። ቤተ አማራዎች ናቸው። ኢትዮጵያ እየፈረሰች ናት። በምትፈርሰው ኢትዮጵያ ላይ የሚከፈው መከራ ለአማራው ነው። እኔ ማምነው ጆሮዬን ነው። ሽመልስን የመሰሉ በጣም የሚከበሩ የኦሮሞ ህዝብ መሪ የነገሩኝን ሰምቻለሁ፣ በጆሮዬ ሰምቻለሁ። እኔ ከሳቸው በኋላ ማንንም የሚያሸረግድ ማንንም የሚያለቀልቅ የፈለገውን ትርጉም ቢሰጠው እኔ ጉዳይ አይደለም። አማራው ከቷል። ዛሬ አማራው አንድ እየሆነ ነው፣ እየተባበረ ነው፣ እየሰማ ነው። 8-9 ኦነግ ነበረኩ፣ 16 ኦነግ ነበረኩ። ዛሬ አንድ ሆኖ ከቶ በኦሮሚያ ጉዳይ እኮ ደም ያስለቅሰናል። ሰላም ጤና ይስጥልኝ የተከበራችሁ የኛ ቲቪ ተከታታዮች እንደምሰነበታችሁ። ይህ በእኛ ቲቪ የተዘጋጀ የሚቀርበው የኛ እንግዳ ፕሮግራማችን ነው። የኛ እንግዳ ዛሬ ስቱዲዮ እንግዳ አርጎ የጋበዛቸው በፖለቲካ ህይወታቸው ረጅም አመት ተሳተፉ አንጋፋ ፖለቲከኛ ናቸው። እንዲሁም ደግሞ በአሁኑ ሰዓት በአማራ ዴሞክራሲያዊ ኃይሎች ንቅናቄ ወይም አዴሃን ውስጥ እየተሳተፉ የሚገኙ ምሁር ናቸው። ከእሳቸው ጋር እንወያያለን። አብራችሁን ቆዩ። እንግዳችን አቶ ምርጫው ስነሻው ናቸው። አቶ ምርጫው እንዴት ነዎት? እግዚአብሔር ይመስገን በጣም ደህና ነኝ። አንተ ያልኩ ነው መቀጠል እንፈልገው ነው። ምንም ችግር የለም። እኔ ዲፕሎማት ነው ስለሆነ ነው። ትክክል። ምርጫው አቤት። እንግዲህ የተገናኘ ነው አዴሃን ወይ ደግሞ የአማራ ዴሞክራሲያዊ ኃይሎች ንቅናቄ ቀደም ሲል ኤርትራ ውስጥ በነበረው ስሙ የሚታወቅ የነበረው አዴሃን በኮሎኔል ለበለ ተመሰረተው እንደሆነ የሚታወቀው ነው። እና አሁን በዛ ውስጥ ነው ሰው እየተሳተፉ ያሉት። የምርጫ አስተባባሪነት ትክክል። ስለዚህ እናንተ አሁን የአማራ ዴሞክራሲያዊ ኃይሎች ንቅናቄ የሚሳተፈው በአማራን ህዝብ ወክሎ ነው። እና አሁናዊ የአማራ ህዝብ ሁኔታ ምን ይመስላል? በተለይ ፖለቲካልና ኢኮኖሚ ጋር በተለይ የአማራ ህዝብ በአካል ኖርበት ከነበረው ከሰሜን አሜሪካ ተመልሼ በአካል ለመረዳት እንደተገነዘብኩት በአኗኗሩ በጣም በጉስቁልና ህይወት ውስጥ የሚኖር በከፍተኛ የፖለቲካ ውጥረት ውስጥ የሚኖር እጣፋንታውን ለመወሰን በማይችልበት አቅም ላይ ያለ ህብረተሰብ በብዙ መንገዱ ባለፉት 28 ዓመታት ይህ ነው የማይበደል ስለተፈጸመበት በኢኮኖሚ በፖለቲካም በማህበራዊ ህይወት በአጠቃላይ በተለይ በስነ ልቦና በኩል ኢኮኖሚው እንዳልኩህ፣ ጤናው፣ ትምህርቱ ለአንድ ሀገር ወሳኝ የሆኑ ጉዳዮች ሁሉ በጣም የሌሉበትና በችግር ውስጥ ያለ ህብረተሰብ ነው። ከሁሉም በከፋ መልኩ ሞራሉን ጠብቆ ስብዕናውን ጠብቆ ታሪኩን የጀግንነት ታሪኩን ጠብቆ አልረታም ብሎ ወኔ ሰንቆ በመንቀሳቀሱ ብቻ የራሱን ፍላጎት የራሱን ጥቅም ለመጠበቅ እንደ ህብረተሰብ ተግቶ እየተጋደለ ያለ ህዝብ፣ በሌላ በኩል ደግሞ ፍጹም የሆኑ አማራውን የሚጠሉ ኃይሎች ቀደም ብሎ ከነበረበት የጥላቻ ዲግሪ በከፋ ሁኔታ በአማራው ላይ ያነጣጠሩበት ለአማራው መከራ የደገሱበት ጊዜ ነው ያለ ነው። ያንንም ጊዜ ተመልክቶ የሚመጥን የፖለቲካ ህይወት ውስጥ አይደለም ያለው አማራው። በአደረጃጀት በኩል የአማራውን ብሔራዊ ጥቅም፣ የአማራውን ደህንነት፣ የአማራውን ህልውና እንጠብቃለን ብሎ የተሰማራው ኃይል በአማራው ላይ ከተደቀነው ችግር ጋር መጥነህ ለማየት ብትፈልግ በብዙ ምክንያቶች ወይም በብዙ ዘርፎች ችግር ላይ ያለ ህዝብ ነው።
ጣላቶቹ ከምን ጊዜውም በላይ ድሮም የተደረጁ ናቸው። ዛሬ ደግሞ ገንዘብ አላቸው፣ ዕውቀት አላቸው፣ ልምዱ አላቸው፣ የጥፋቱ ልምድ አላቸው፣ የመሳሪያ ኃይል አላቸው፣ ዓለም አቀፍ ድጋፍ አላቸው። በዓለም አቀፍ ደረጃ እስከዛሬ ድረስ ያልተሳካላቸውን አማራን የማጠልሸት በአማራ ላይ የመዝመት ተግባር ልክ ድሮ አውሮፓውያን ጻፉት እንደሚባለው አማራን ለማጥፋት የሄዱበት ፍጥነትና እንቅስቃሴ ሁሉ በአውሮፓውያን፣ በአሜሪካውያን፣ በሌሎችም የአረብ ሀገሮች ጭምር እየተደገፉ ጸረ አማራ የሆነው አማራ ጠል ኃይል ጅራቱን ከያቅጣጫው ቋጥሮ በአማራው ላይ ያነጣጠረበት ጊዜ ነው። ይህንን እያየህ ዛሬ ላይ ቆመህ አማራ መሆኑን ስታስብ የአደጋው ማግኒቲዩድ የአደጋው መጠን ከፍ ያለ ችግር ውስጥ የሚጥል ከፊት ለፊታችን ብዙ አሰቃቂ ሁኔታዎች ከፊት ለፊታችን ይጠብቁናል። ያም ቢሆን እንደኔ እንደምታዘበው ዛሬም በአማራ ህዝብ ላይ ተስፋልኝ። ጠላቶቹን ካለፉት አመታት በተሻለ ጠላቶቹን እየተረዳ ያለበት ጊዜ ነው። ተረድቷልም። በመመከትም በኩል ያንን የመሰለ የስነ ልቦና ሰለባ የተደረገበትን ያክል ህዝብ አይደለም። ዛሬም ጠመንጃውን ወልውሎ ነው የሚተኛው። ዛሬም አገሬን እጠብቃለሁ የሚለው ስሜቱ ከሱ ጋር ነው። ዛሬም የሚያለቅሱለት ልጆቹ፣ የሚባቡለት ልጆቹ፣ አለንልህ የሚሉት ልጆቹ ዛሬም አልተኙም። ካለፉት እንቅስቃሴዎች በእኔ እድሜ በእኔ ተመክሮ ካየኋቸው እንቅስቃሴዎች በጣም የተሻለ የአማራ የሚባል ንቃት አለ። ያ ደግሞ ንቃት ከጎለበተ በመደራጀት ከታገዘ በንቃት ከታገዘ በማንቃት ከታገዘ የአማራው ችግር ምንድነው ጥልፍልፍም ቢሆን እንደሚፈታ ምንም ጥርጥር የለኝም። አሁን ችግር ላይ ነን። ዛሬ በሚመጥነው ትግል ዙሪያ ብታየው የአማራው ህዝብ ካለበት አጠቃላይ ችግር አንጻር የሚመጥን ትግል እየተካሄደለት አይደለም። ወይም ትግል እናካሄዳለን የሚለው የተደራጀው ነኝ የሚለው አካል ወይም ደግሞ ቆረቆርለታለሁ የሚለው አካል በተደራጀ መጠን የሚመጥን ትግል እያካሄደ አይደለም። ለዚህ ብዙ ማሳያዎች አሉ። ዛሬ አማራው በጥይት እየተደበደበ ነው። ድሮ መፈናቀል ካሳወት ነበር። ድሮ መፈነመሰነ ከወተር ከበደኖ ከጉራ ፈርዳ ነበር ውጣ የሚባለው። ከምስራቅ ወለጋ ነበር ውጣ የሚባለው። ዛሬ የአማራው መፈናቀል እኮ ህወሓት በከፈለው በቅማንትና በአማራ መሀከል እንዲደረግ ተደርጓል። ከድሮ በከፋ መልኩ ነው። ድሮ ንብረት ይዘህ ትወጣለህ፣ ያፈራውን ይዘህ ትነዳለህ፣ መንገድ ኮሪደር ይከፍቱልህና ውጣ እንኳ ብለው ያባርሩሃል። ዛሬ ያ የለም። እንደ አውሬ ትታደናለህ፣ በጥይት ትደበደባለህ፣ በቀስት ትነደላለህ። ባለቤት የለውም አማራ፣ ባለቤት የሌለው እንስሳ ሆኗል። ያንን እኔ ነኝ ያለ አይኑን የገለጠ አማራ ሁሉ ዛሬ ከምንጊዜውም በላይ ነቅቶ ይህንን አጀንዳ ሞትን የመሰለ የከፋ አጀንዳ ሞት ነው። ከሞት የከፋ ምንም ነገር የለም። ንብረትህ ሊተካ ይችላል። ዛሬ አስወስጄ መጣሁ ሆኗል። የአማራው አጠቃላይ ህይወት አስወስጄ መጣሁ ሆኗል። እስከ መቼ ሙታንን እንደዘከርን እንኖራለን? እስከ መቼ መገደልን ህይወት አድርገን እንኖራለን? እስከ መቼ እንዲህ አይነትን የባርነት የሰቆቃ መንገድ አማራው እንዴት ሆኖ ተቀብሎ ይኖራል? ይህንን ማን ነው የሚመልሰው? ማን ነው ባባሹ? እርግጥ የተደራጀነው ኃይሎች ያንን ማድረግ የምንችልን አይደለንም። አብዛኞቻችን የምንለውና የምንሰራው አይገናኝም። በተለይ ከአማራው መከራ አንጻር በፍጹም ስራ እየተሰራ ነው ልል አልችልም። አዎ እንቅስቃሴዎች አሉ። አዎ አማራውን ተስፋ የሚሰጡ እንቅስቃሴዎች አሉ። አነሰም አደገ በተደራጀ መንገድ የሚንቀሳቀሱ ኃይሎች አሉ። እነዚህ ኃይሎች ግን በአማራው መከራ መጠን የአማራውን እንባ ለማበስ የተደራጁ ናቸው ወይ? አይደሉም። ዛሬም የጠነከረ አደረጃጀት ያስፈልጋል። እንቢ የሚል አደረጃጀት ያስፈልጋል። ህዝቡን ማንቃት ማደራጀት የሚችልና ስለ መብቱ ስለ ጥቅሙ እንዲጮህ አይዞህ የሚል ብዙዎቻችን ፈሪዎች ነን። ብዙዎቻችን የአማራውን መከራ በግልጽ አድሬስ ለማድረግ በግልጽ ለመናገር የማንደፍር ነን። በአንጻራዊነትም እንኳ ባለው አንጻራዊ ሰላም ህዝቡን ደርሰን ራስክን ጠብቅ
አላልነውም እንዴት ሆኖ ነው ሚድ ነው ይሞታል በየቀኑ አማራው እዚህ ጋር ግን ምርጫው የአማራ መፈናቀል መገደል በቀስት መወጋቱ ሳይሆን አሁን ካለፉት ዘመናት በባሰ ባለፉት 3 አመታት እንደጨመረ ነው የተናገርከው ያለው ብዙዎችም የሚያምሩት ነገር ነው ይሄን ጉዳይ ነገር ግን የአማራ ክልል ርዕሰ መስተዳድር በቅርቡ ብልጽግና የሚባለው ፓርቲ የራስ ማንፌስቶ በይፋ ባረገበት ሰዓት በሲያስመርቅ ርዕሰ መስተዳድሩ ተገኝተው የተናገሩት ነገር ነበር ቃል በቃል ማለት ይችላል ብልጽግና አማራው ለዘመናት ትርስበት የነበረውን ግፍ ያስቀረ ድርጅት ነው ብለዋል እሳቸው እንዲህ ያሉ ነው ብዙዎቻችሁ ደግሞ አማራው ይባሰ እየተገፈ ያለው በዚህኛው ዘመን ነው ያልሽ ነው ይሄ ዘመን ደግሞ እየተመረ ያለው በብልጽግና ነው ይሄ እንዴት ነው ፓራዶክስ ይሆንብኝ መቼም ገዥ ሐሳብ የሚሆነው እውነት ነው እየተገደለ ያለው አብዛኛው አማራው እየተገደለ ያለው በህወሓትና በኦነግ ነው እየተገደለ ያለው በጥይት እየተደበደበ ያለው በቀስት እየተነደለ ያለው በየገለጽኩልህ አብዛኛው በህወሓት መራሹ እንግስቃሴና በኦነግ የጥፋት አላማ አራማጆች ዛሬም ድረስ እየተካሄደ ነው ርዕሰ መስተዳድሩ ይሄን ያዩበትን አይን እሳቸው ብቻ ነው የሚያውቁት እንደኔ ግን መዘርዘርማ እንዳንተ መጥቀስ ካስፈለገ ብልጽግና እኮ ማለት ጸረ አማራ የሆነ እንግስቃሴ ነው ብሎ ሽመልስ አብዲሳ በግልጽ ነግሮናል አስቆጥሮ ቃል በቃል ነግሮናል ከራሱ ከሰውየው አንደበት ሰምተናል እኮ ስለ ብልጽግናማ ልገባላህ አልፈለኩም ምንም ጥቅም ስለሌለው ማለት ነው ብልጽግና አማራውን አላዳነው ብልጽግና አይደለም እንደሚገዛ ነው ያለው መስተዳድረው እኮ ብልጽግና ነው በቀስት የሚነደደው አማራ እኮ ኢትዮጵያዊ ነው አማራ ነው የመንግስት የመጀመሪያ ስራ እኮ የዜጎችን ደህንነት ማረጋጋት ነው ሙሾ መደርደር ስታቲስቲክስ ማውራት አይደለም እኔ ስለነሱ ማውራቱ ምንም አይጠቅመኝም ላውራም ፈልገው እኛ ስላላደረግ ነው ጣታችንን ወደ ሌሎቹ ከመሄዳችን በፊት ምን ያደረግን ነው እኛ የሚገባንን ያደረግን ነው ወይ ተደራጀን ምን ነው በአማራው ህዝብ ስም የሚገባንን ያደረግን ነው ወይ ያማራው ሞት መታደግ ይችላል ወይ ካልቻል ለምን እንዴት ይችላል አሁንኮ ህዝብ እየሞተ ያለው በበዛት ከክልሉ ውጭ ነው አሁን እንግዲህ ሶሶኮልድ ፌደራሊዝም ክልል ይባነገሰቶናል እዚህ ቦታ ያለው ይሄ ክልል ምኖረው የኦሮሞ መሬት ነው ብለዋል ይሄኛው የሲዳሞ ነው ይሄኛው የደቡብ ነው ይሄኛው ምናብ ያለ የቤንሻንጉል ክልል ለምሳሌ ያመሱ ብሔረሰብ ነው ብሎ አማራ በነበረው መሬት ላይ መጤ ተብሎ ተነግሯል እንደ ሌላ ሀገር እንደመጣሰው ተነግሯልና እናንተ በትደራጁ ከክልሉ ውጭ ያለውን አማራ በምን ተርኑታላችሁ ከክልሉ ውጭ ያለውን አማራ ለጊዜው ለውይይታችን ሲባል እስኪ እሱን እናቆየውና መንግስት አለበት በሚባለው ማዕከል ነው በሚባለው አዲስ አበባ ቡራዩ ላይ አማራ ሲታረድ ለገጣፎ ላይ አማራ ሲታረድ ሱሉልታ ላይ ሲታረድ ምን አደረግን በአማራ ክልል ከሚሴ ላይ ሲታረድ አማራ ምን አደረግን አጣየ ላይ ሲታረድ ምን አደረግን የክልሉን ተው ከክልሉ ውጭማ ያለው ተው ሁልጊዜም በኦነግ ስር ነው ያለው አቅም እስከሌለ ድረስ የጣፋንታ ሞት ነው ይገደሉ ይቀጥላሉ በእኛ ክልል ውስጥ በቅማንት ስም መጥቶ ህዋት ሲረፈርፈን ምን አረግንለት ለአማራው ለተፈናቀለው አማራ ቆርቆሮ ቤት ሰጥተናል ብርድ ልብስ አቀርበንለታል እንደ ፖለቲካ ድርጅት የኛ ፖለቲካ ትርፉ ምንድነው ውሃ ያጠጣል ዳቦ ይሆናል ምን እናረጋለን እንደ ድርጅት በቂ አይደለም አደረጃጀቱ የሚመጥን አይደለም የምነግርህ ነገር እኮ የራሳችንን ተስፋ ያጣን በመሆናችን አይደለም ይሄንን የምነግርህ ተስፋ ኖሮንማ እንታገላለን ይላል እየታገልን ነው ግን ዛሬም አብዛኛው ትግል በኢትዮጵያ ስም የሚደረገው ትግል አብዛኛው በጸረ አማራ ኃይሎች የሚደረግ ትግል ነው ሰሜን አሜሪካ ያለውን እንቅስቃሴ ተከታትለ ይሆናል ያ በአማራ ላይ የሚፈጸመው ጄኖሳይድ ነው ይቁምልን ህወሓት ማይካድራ ላይ ያ ሁሉ ጭፍጨፋ ተካሄዶ ጄኖሳይድ ነው በትግራይ ህዝብ ላይ ተፈጸመው ብሎ ሲናገር ወጥቶ ለመናገር ድርጅት ነበረው አማራው በዛ መጠን እየተፈጀ አማራው ላይ ጄኖሳይድ እየተካሄደ ነው መፈናቀል በረከተ ሞት በረከተ እየተመረጠ በማንነቱ አማራው እንዳውረ እየታደነ ነው ብሎ ለመናገር እኮ ሰሜን አሜሪካ ላይ የግለሰቦች ፈቃድ ያስፈልጋል ሰሜን አሜሪካ በነጻው መሬት በሚባለው እንኳን እዚህ ማለቴ ነው እና የኛ አደረጃጀት ይህንን ሁሉ ገና አልሰበረም
በቂ አይደለም በቂ ስላልሆነ ያማራው ሁሉና አደጋ ላይ ነው ያንን አደጋ ፌስቡክ ላይ በመጻፍ ብቻ አትወጣውም ወይም እኔ ድርጅት ነኝ ብለህ በማለት ብቻ አትወጣውም ወይም በምርጫ ቦርድ ስለተመዘገብክና ቢሮ ስለከፈትክ ብቻ ያማራን ችግር አትፈታውም ተረምድምሻለሁ መደራጀት ደግሞ መደራጀት ወደ ህዝቡ መግባት የህዝቡን መከራ ስቃይ ማየት መረዳት የሚመጥን ትግል ማድረግ ወደ 198 የሚጠጉኮ ሰላማዊ የትግል ዘዴዎች አሉ እስኪ ንገረኝ ይሄ ሁሉ ሞት ሲያልፍ አንድ ቀን በጣም ተራ የተባለውን እንኳን የተቃውሞትን ክስቀሴ የተቃውሞ ሰልፍ ሞት ይቁም ማለት አልቻልንም የሚፈጸመው ጄኖሳይድ ነው ገዳዮቻችን ጸራማራ ኃይሎች የታወቁ ናቸው ያቁምልን መንግስት ዋስትና ይስጠው ለማራው ማለት አልቻልንም ይሄ እነት አይደለም እንዴ እነት እኮ ነው ይሄንን ለማድረግ መስራት አለብን ለምን አዲያን ተሰበሰበ ይሄንን ለማድረግ ነው አዲያን እየመከረ ያለው የተለያዩ ድርጅቶችን ወደ አምስት የሚሆኑ ድርጅቶችን አሁን በመርጫ መሳተፍ ይቻሉ ያልቻሉትንም በመርጫ ቦርድ በተለያየ ምክንያት ወጥተው የነበሩትን ከዚህ በፊት በተለያዩ እንቅስቃሴዎች ያደርጉ የነበሩ ከነ ፕሮፌሰር አስራት ጀምሮ እንቅስቃሴ ያደርጉ የነበሩ የተለያዩ አማራ ድርጅቶችን አሰባስበን እየመከርን ነው መከራችን ግን እንዳልኩ ነው በሚመጥን መንገድ አይደለም እንባ ማበስ መቻል አለበት ያንዴ የፖለቲካ ፓርቲ ያንዴ የፖለቲካ እንቅስቃሴ ዋና ነገር ህዝብን መምራትና ማስተባበር ነው ለፍላጎቱና ለጥቅሙ ባለቤት እንዲሆን ማብቃት ነው ያንንም በመናረግበት አይደለም አማራው ከሚገባው በላይ ተኝቷል ማን መጥቶ እንደሚቀሰቅሰው አላቅም ሞት ካልቀሰቀሰህ ረሃብና ስደት መፈናቀል ካልቀሰቀሰህ በእያንዳንዳችን ቤት እናቶቻችን መሞት አለባቸው ስላማራው ለመጮህ በእያንዳንዳችን ቤት አክስት አጎቶቻችን ወንድሞቻችን መሞት አለባቸው የሚሞቱኮ የኔ አንተ ወንድሞች ናቸው አሁን በመናገርበት ጊዜኮ ጫካ ውስጥ ሆኖ ነብሳውጭኝ የሚሉ ሰው ያልደረሰላቸው በርካታ በርካታ ወገኖቻችን አሉ ለዚህ ሁሉ መድረስ አለብን ስላልደረስንለት በቂና አስተማማኝ መሪ ድርጅት ስለሌለው ያማራው ሰቆቃ ጣላቶቹ ከሚዘባበቱበት ከሚዙቱበት አንጻር አሁንም እንደ ህዝብ ጎጃምም መከራ ነው ወሎም መከራ ነው ሸዋም መከራ ነው ጎንደርም መከራ ነው መከራችንን አዝለን እየዞርን ነው አዎ ተስፋ የሚያስቆርጠን ነገር የለም ባለፉት 4 እና 5 አመታት ቤት አማራ ካደረገው በተለይ ያማራን የማደራጀት እንቅስቃሴ ጥረት በነሞረሽ በነፕሮፌሰር አስራት የተደረገው እንቅስቃሴ ራቁቱን አልቀረም ዛሬ ዘሩ አፍርቷል ከያቅጣጫው ስላማራው ይጮሃል ግን በሚመጥን ቦታ ላይ አልተገኘንም እንደርሳለን ግን ጥሩ እዚህ ጋር ግን ሁለት ሐሳቦች እናሳሉ ያማራው ፖለቲካ በተለይ ያማራ ቤተነትን ባለው እሱ የሚፈልገው ለውጥ ማምጣት ያልቻለው እንደ ሌሎች እንደ ተቀናቃኞቹ የኦሮሞና የትግራይ ያክ ቤተነት ያልተደራጀው ጠንካራ ሊሆን ያልቻለው በሁለት መንገድ ነው ይባላል የትኛው እንደሆነ አንተ ተመርጥልኛል አንደኛው አቶ ምግባሩ አሜሪካ ላይ የተናገሩት ነገር ታሳውሳቸዋል አይደለ ሌሎቹ 40 አመትና 50 አመት ተደራጅተው መንግስት ሆነው ራሳቸው ሲያደራጁ እኛ መዘገታችን ነው ብለ ተናገሩ ነበር እና መደራጀታ ተደራጁ ሲሉን ደግሞ ምን ማለታቸው ነው ብሎ ተናገሩ ነበር እንደውም ለሞታቸው አንድ ምክንያት ነው እየተባለ ይነገራል ሁለተኛው ደግሞ የአማራ ራሱ በአማራት የተደራጁ ኃይሎች መተባበር መተጋገዝ መቀራረብን ሳይሆን መጠላለፍ ላይ ተኮሩ ናቸው ለባንድ ላንድ አማራ አላማ የተለያየ ድርጅት መሆኑ ነው ይባላልና የትኛው ነው ትክክል በሁለቱም በኩል የሚያስገዱ ነጥቦች አሉ ነብሱን ይማርና ወንድማችን አቶ ምግባሩ ይሄንን ነገር ሲገልጸው በግልጽ ነው የተናገረው እዛ ነበር ካንተ በቦታውም ነበርኩ ያልተደራጀ ህዝብ የጥቅሙ የመብቱ የፍላጎቱ ባለቤት ሊሆን አይችልም የኛ መደራጀት ቀደም ብዬ እንደገለጽኩልህ ቤት አማራ ከመጣ ወዲህ ነው መደራጀት እንኳን ዋጋ ያለው እንደውም ቤት አማራ ጠንከር ያለ አቋም ይዞ አማራው መገንጠል አለበት አማራው ራሱን ችሎ መንግስት መመስረት አለበት ወደሚል ጽንፍ ሄዶ ስለነበር ያኔ ነው ባይሆን አማራው ይደራጅ ስለመብቱ ይጮህ የሚባለውን እንኳን ጸረ አማራው ኃይል አማራው ራሱ የተቀበለው 125 አመት እኮ አልፎታል ቀዳማዊ ወያኔ እንደ ድርጅት ሲንቀሳቀስ በኔና ባንተ ድሜ ደግሞ ህወሓት ላለፉት 40 አመታት 50 አመታት ተደራጅቶኮ ሚችለውን ሁሉ ሲያረክ አማራው ኢትዮጵያ ወይ ሞት ይያለ ሲዘምት አንተ ምንም ማስረጃዎች ነህ
በኦነግ በኩል ውሰድ ከመጫና ቱለማ ጀምረህ 85 አመት በላይ እኮ ነው ያላቸው ዛሬ የደረሱበት ደረጃ የደረሱት ዝም ብለው አንድ ቀን ሁለት ቀን አንድ አመት ሶስት አመት በመጣ የፖለቲካ ግብግብ አይደለም ለረጅም ጊዜ ሄደውበታል አማራው እኮ በተፈጥሮ አገርን ጠብቃለሁ አገሬ ሀብቴ ናት አገሬ ጥቅሜ ናት ከኢትዮጵያ በኋላ ማንን ፈልጋለሁ በሚል በኢትዮጵያዊነት ዘንግ ቆሞ ኢትዮጵያን አኖራለሁ ሲል የኖረ ህዝብ ነው እስከ ቅርብ አመታት ድረስ እኮ አማራነት የሚጠየፉት ንግግር ነበር ለአብዛኞቹ አማራዎች እኔ ለረጅም ጊዜ በሚዲያ ላይ ስሳተፍ ኢትዮጵያዊነት ብዬ ነው ጮኩት አማራነት ብዬ አልጮኩም እድሜ ለቤተ አማራ ቤተ አማራዎች ናቸው ኢትዮጵያ እየፈረሰች ናት በምትፈርሰው ኢትዮጵያ ላይ የሚከፈው መከራ ለአማራው ነው መድከም አለብን ብለው ጥቂት ወንድሞችና እህቶች አብዛኛውን ሰው ማስተማር በመቻላቸው እኔም አብሬ ተምሬ ነው እዛ ውስጥ የገባሁት ያማራው እንቅስቃሴ ያምስት ያስር አመት ብለህ ብትለው ከፕሮፌሰር አስራት እንኳን እንቅስቃሴ ብትጀምረው አጠቃላይ ሀገርን ከማዳን ከሚለው አስተሳሰብ ተነስተው የመጣው እንቅስቃሴ ብታዩ የ20 አመት እንቅስቃሴ ነው በተለይ ግን አማራ መደራጀት እና ተደራጅቶ መታገል አለበት የሚባለው ጽንሰ ሐሳብ እንደ ሪዮት ዓለም በርተኝነት ተብሎ እንቅስቃሴ ሲጀምር አራትና አምስት አመት እኮ ነው በአራትና በአምስት አመት አማራው እንዲሆን ከቶ ማየት የራሴ ተስፋ ነው ምክንያቱም አብዛኛው እኮ ጸራ አማራው ኃይል እርካቡ ኮርቻው በሙሉ መቀመጫው ገንዘብ ሰብሳቢው የነሱን ሆቴል የሚችለው የነሱን አዳራሽ ወንበር የሚደረድረው አዳራሽ የሚከራየው እኮ አማራው ነበርኩ ለጸራ አማራው ኃይል በማን በኢትዮጵያ ስም ኢትዮጵያ ይሉሃል ለአማራው ኢትዮጵያ ክብሩ ናት ጌጡ ናት ሀብቱ ናት ኢትዮጵያ ሲባል የሚቀር የለም በ26 ዋሽንግተን ዲሲ አካባቢ እንቀሳቀሱ ከነበሩ 26 የፖለቲካ ድርጅቶች አንድ ብቻ ነው የማውቀው አንድ አማራ የሚመረው አብዛኛው ጸራ አማራ ነበር አብዛኛው ተጠግተ ስታየው ጸራ አማራ ነው ይሄንን የመሳሰሉ እንቅስቃሴዎች እኮ ነበሩ ለአማራ ተብሎ እንቅስቃሴ ሲጀመር ይሄ ሁሉ በስሩ ያቀፈው አማራ ነው ወርሃዊ ክፍያ የሚከፍለው አማራ ነው መዋጮ የሚያመጣው ጎንፈንድሚ የሚዋጣው በሙሉ በአማራው ነው በአማራ ላይ የሉም አማራዎች እንዲኖሩም አይፈልግም አልተደረገም እና አማራውን ለመግደል ሌት ከቀን እኮ ነው የተሰራው ከ1970ዎቹ በተለይ ከ1970ዎቹ ወዲህ እኮ ሌት ከቀን ተለፍቶበታል ሶስት አማራ አንድ ላይ እንዳይቆም እንዳይመክር ሶስት አማራ እንኳን እንደ ድርጅት ልትንቀሳቀስ ስለዚህ አማራው ጥቅሜን ብሎ እንደሌሎቹ ጥቅሜን ብሎ አልተደራጀም ውሰድ በኦነግ በኩል የተሰራውን ነገር በሀብት ላይ ሀብት አበልጽገዋል ድርጅታቸውን አጠንክረዋል ኦሮሚያ እንዴት ሆና እንደምትገነጠል የማትገነጠል ከሆነ ደግሞ ቀሪዋን ኢትዮጵያ እየጋለምናት እንዴት አድርገን ነው እየተጠቀምንባት ምን ሄደው በሚለው እኮ የኦሮሞ ስተዲ አሶሲኤሽን እኮ ሲካሄድ ለብዙ ጊዜው እኮ ነው ኦሳ አዎ ኦሳ ለብዙ ጊዜው እኮ ነው በሙሉ አሉ የሚባሉት እኮ ጻፍት እየጻፋችሁ አምጡ እንዴት አማራና ወርደው እኮ ነበር እነዛ ሶስት ማብዛኞቹ አሁን የብልጽግና ፓርቲ አማካሪዎች ነው አማካሪዎች አይደሉም ባለ ስልጣኖች ናቸው በልጣንም ነው አዎ ባለ ስልጣኖች ናቸው ስለዚህ እነዛ ሶስት አሁን የብልጽግና ባለ ስልጣንም አማካሪ ሆኖ ከመጡ ይህ ፓርቲ ኢንዳይሬክትሊ አማራ ጣልነው ነው መሰለኝ ይችላል ገዢው ፓርቲ እኔ ማምነው ጆሮዬን ነው ሽመልስን የመሰሉ በጣም የሚከበሩ የኦሮሞ ህዝብ መሪ የነገሩኝን ሰምቻለሁ በጆሮዬ ሰምቻለሁ እኔ ከሳቸው በኋላ ማንንም የሚያሸረግድ ማንንም የሚያለቀልቅ የፈለገውን ትርጉም ቢሰጠው እኔ ጉዳይ አይደለም እኔ በጆሮዬ ነው ሰጣው የሰማሁት ጆሮዬን ነው ማምነው በቃ ብልጽግና የኛ ነው ጥቅሙ ብልጽግና የኛ ነው የኛ ደግሞ ፖሊሲ ይሄ ነው ብለው ዘርዘረው ነው አማራው እንዴት እንደሚያዋርዱት እንዴት አድርጎ አማራው እንደሚጋልቡት እንዴት እንደሚያደነቁሩት እንዴት ከጥቅሙ ውጭ እንደሚያረጉት እርሳቸው ነግረውናል እኔ ሌላ ማብራሪያ ምናምን በነገር ላይ በጣም በቂ ግንዛቤ አለኝ እኔ ስለኦነግ አሁን እዚህ ላይ ስለኦነግ ማውራት አይገ እኔ አማራ አልተደራጀም ነው አማራ ተደራጅ አማራ ተበላክ ነው ተነስ ነው ማለት ምፈልገው እንጂ ስለኦነግ በዚህ ዘመን ስለኦነግ ላልገባው ሰው ምን አረጋለሁ በዚህ ዘመን ዋሽንግተን ዲሲ ተቀምጠህ ነፃው ዓለም በሚባለው ተቀምጠህ
በጥይት የሚረግፉትን በጥይት የሚደበደቡትን አማራ በመሆንህ በላይ ላይ ሳት እየነደደ እንደ ቋያ እየበላህ እየተነገረህ በላይ ላይ ሳት እየተነደደ በጥይት እየተደበደብ ያንን መከራ ለመናገር ዋሽንግተን ዲሲ ውስጥ የማይችል አማራ በጥቂቶቹ የተደራጁ ጸረ አማራ ኃይሎች ወያኔ እንኳን በማይካድራው ተደበደብኩ ብሎ አርዶን ተደበደብኩ ብሎ ለዓለም ሲያስተዋውቅ ዋሽንግተን ዲሲ ውስጥ አማራ ነኝ ይያለ የበላ እየጠጣ እንደሰው ይያደረ አማራ ነኝ ብሎ ጄኖሳይድ ነው ብሎ ለማለት የለም ኢትዮጵያ ትፈርሳለች እኛ በኢትዮጵያ መቆየት ነው በየትኛው ዘመን ነው በየትኛው ምዕተ ዓመት ነው በየትኛው ያንተና የኔ እድሜ ነው አማራ ኢትዮጵያ ትፈርስ ብሎ የሚያውቁ በየትኛው የፖለቲካ ትግል ነው አማሮች ኢትዮጵያ ትፈርስ ብለው ተናግረው የሚያውቁት በየትኛው መድረክ አማራ ጸረ ኢትዮጵያ ሆኖ አያውቅም ጸረ ኢትዮጵያ የሆኑ ኃይሎች ናቸው ዛሬ አይ ዝም በሉ እያሉ ልሳንህን እየዘጉ ስለ አማራ መከራ እንዳትጮህ የሚያርጉ አገር ውስጥም ዝህም እየተካሄደ ያለው በዚህ ምክንያት ዛሬም ለመደራጀት ስቃ ያለው የፖለቲካ ድርጅቶች ስለሚጠላለፉ አይደሉም እነማን ናቸው የፖለቲካ ድርጅቶች እኔ ማላውቃቸው አብን ማንን ይጠልፋል ማንን ማይጠልፍም ያማራ ህልውና ወይም አደሃን ማንን ይጠልፋል አይጠልፍም እንገናኛለን እንነጋገራለን ምንም የሚጠላለፍ ነገር የለም የሚጠልፉን ጸረ አማራዎቹ ኃይሎች ናቸው ምክንያቱም አንድ ላይ እንድንሆን አይፈቀድም አትችልም እስኪ ሰልፍ ጥራዚ አትችልም ያማራ ጄኖሳይድ በአማራ ላይ ጄኖሳይድ እየተካሄደ ነው ልትል አትችልም ህወሓት እንኳን ዲፕሎማቲካሊ በልቶን ባለም አቀፉ ህብረተሰብ እንደገና የአውሮፓውያንን መንገድ ተከትሎ አሜሪካና አውሮፓውያን ጸረ አማራ የሆነውን ፕሮፓጋንዳቸውን በእኛ ላይ እንዲያስፋፉ እድል ሰጥተናል እኛ አማራ ነን አብዛኞቻችን ውሸታሞች ነን ራስ ወዳዶች ነን አብዛኞቻችን የምናየውን መመስከር አንችልም ያ ደግሞ ፍርሃት ነው የፍርሃት ምንጩ ደግሞ ጥቅም ነው ስለዚህ እኔ በመጠላለፍ አለ በሚባለው ውሸት ነው አብን ማንንም አይጠልፍም ሲጠልፍ አላውቅም ወይም አዲሃን ማንንም አይጠልፍም ወይም ሌሎች የፖለቲካ ድርጅቶች የናቶ ተክሌ ሻው ያማራ ህልውና ማንንም አይጠልፍም እኛም ማንጠላለፍም መጀመሪያ ገና እኮ ዳዴባዮች ነን ምናችን ነው የሚተላለፈው የትኛው ነው የፖለቲካ እንቅስቃሴ ወደፊት መተን የትኛው ደጋፊ ቀረብን ብለን ነው የምንጠላለፈው የለም ውሸት ነው ይሄ ልክ በጎንደርና በጎጃም አለ ማከለ እንደዚህ ይያሉ እንደሚያባክቱ አይነት አማራን ለመነጠልት ከቀን እንደሚሰራው አይነት ደባ ነው እንጂ ምንም የሚተላለፍ አይደለም አማራው ከቷል ዛሬ አማራው አንድ እየሆነ ነው እየተባበረ ነው እየሰማ ነው አማራው ነቅቷል በምንም መንገድ ከዚህ በኋላ ያማራ ህዝብ ትግል ወደ ኋላ አይሄድም በምንም መንገድ 1 ሚሊዮን አይደለም 20 ሚሊዮን ቢገሉ አማራ ይከጥላል እንደ ሀገር ይከጥላል እንደ ኢትዮጵያ ይከጥላል እንደ አማራ ይከጥላል እንደ ነበረው ያባቶቹን ግዛት ይዞ የኔ የሚለው ቦታ ይዞ ኮርቶ ባገሩ ላይ ይኖራል ምን ይከለክለዋል ምድራዊ ኃይል ላይ ይከለክለው አማራ ይጥላለፍ ያማራ ድርጅቶች ይጥላለፉ ይልከይ ነው አይጥላለፍ እንደዛ ከሆነ አማራ ክላውን የሰራደረው ወይም የገዛ ያለው ባሪ የሚባለው ድርጅት አሁን ስሙ ቀይሮ በልጽግና የተባለ ድርጅት አማራ ነው የአማራ ብልጽግና አማራ ነው አብን አማራ ነው የእናንተ ፓርቲ አሁን አዲሃን የጥምረቱም ከአገንም ከአማራ ህልውናው ነጸብራቅ አማራም ትሉት ሁሉ አማራ ነው ይሄን ታዲያ ለማድረግ ታዲያ ምን ከክሎት ታዲያ የአማራ ህዝብ ድርጅቱን ለማውገዝ በፈለገበት ሰዓት የአማራ ተቆርቋሪም ትሉ ድርጅቶች ድርጅቱን አውግዙ ያላችሁ እየቀሰቀሳችሁ ባለባችሁ በሰዓት አማራ ክልል ላይ ምንም ያልተባለ ታዲያ ብልጽግና እየጠለፋችሁ አይደለም ምናልባት አማራው ጅል ካልሆነ በስተቀር አማራው በራሱ ጅልነት ካልተሰማው በስተቀር እነ ዶክተር አምባቸውን እነ ምግባሩ እነ ዘዘን አሳርዶ እና አሳምነውን አሳርዶ እንደገና የቀበጠ የፖለቲካ ትግል ውስጥ መግባት አለበት ይላልምን ለማንኛውም ጊዜ ወሳኝ ነው ሁኔታ ወሳኝ ነው ሁኔታ ወሳኝ ነው የአማራ ብልጽግና የሚባለው እኔ ቅድም እንዳልኩ ነው አቶ ሽመልስን ነው ማምነው በነገሩ መሰረት ኡነት ያማራ ብልጽግና ነው ወይ የፖለቲካ አቋሙ ወይም አቅሙ ኡነት ነው ወይ ያማራን ችግር ለመፍታት በሚያስችል ፍላጎት ላይ እንኳን ቢሆኑ ያንን ፍላጎት ተግባራዊ ለማድረግ በሚያስችል አቅም ላይ ናቸው ወይ ከለውጡ በኋላ በአጠቃላይ በአዴን የነበረው አቅምና ተሳትፎ በእኩልነት ላይ ተመሰረተ ነበር ወይ
በኔ አይመስለኝም እና ዛሬ እናቷ አገኘው ወጥተው ያንን ይበሉልኝ ብዬ አለልም እኛን ማለት ያለብን እነሱማ ገጆች ናቸው ሚሉበት ሁኔታ አለ ብዬም አላምንም ግን እኮ ያማራ ድርጅት ናቸው ያማራ ህዝብ መሪ ናቸው ያማራማ ድርጅት ሆነው ከምንታገላቸው እኮ ድርጅቶች አንዱ ያማራ በልጽግና ነው ትግልም እንታገለው ማለት ነው ያማራ በልጽግና ማድረግ የሚገባውን አላደረገም እኮ ነው ይያልን ያለነው ማድረግ የሚገባውንማ ቢሆን ኖሮ አማራማ አስተጣጥቅ ነው ያለበት ያማራ በልጽግና ይና የለም እንዴ በየቦታው ሲመከት ተሰማለህ እንዴ ከኦሮሚያን እንደ አማራው አይነት በጥይት የሚደበደብ መስማት ሳይሆን አትሰማም እንትን አለ ግን አሁን በቀርባው አንዳንድ ያማራ በልጽግና መሪዎች የሚባሉት የተጻፋቸው ጽሑፎች አሉ እንደ ፓርቲም ያወጣው መግለጫ አለ በኦሮሚያ የሚኖረው ህዝባችን የፖለቲካ ማስማት ማያጃ ሆኗል ሆስቴጅ አርጎታል ብሎ ተናግሮ መግለጫ አውጥቷል እዚህ ተይታለ ለአማራ መቆቆር አይደለም ወይ ነው እኔ አይቆረቆሩም አይደለም እሺ ቀደም ብዬ ልገልጽልህ እንደ ሞከርኩት አገዛዝ ላይ ባሉ ሰዎች ላይ አይደለም ውይይት ይላጣነጥ ነው የምፈልገው በርግጥ ያማራ ብልጽግና ያንን ለማድረግ እነ ዶክተር አምባቸውን በጥይት አስደብድበን እኮ ተከናንበን የተኛ ነው ዛሬም ያሉትን መጥተው ቢመቷቸው ምንድነው አስቲ ዋስትናችን ልክ እኮ በወለጋ እንደሚደረገው ማለት ነው ቤትም ቦታ እንደሚገደለው አማራ ማለት እኮ ነው ባህር ዳር ላይ አይደለም እንደጨፈጨፈ የተጨፈጨፈው ያሁሉ ሰው ምንድነው ዋስትናችን በአሉት ላይ ነገ ያለመደረጉ እኔ አቶ ሽመልስ ከተናገሩት እና ያንን ከሰማሁበት ጊዜ ጀምሮ እኔ ዋስትና ያላቸው አይመስለኝም ያማራ በልጽግና ሰዎች ዋስትና ያለ እኛም ደግሞ ዋስትና ምን ሰጥ አይነት ሰዎች አይደለም በዚህ ላይ ደግሞ የፖለቲካ ካልቸራችን እኮ ገና ነው እንዳልኩ ነው ገና ነው የመነጋገር ባህል እኮ አልዳበረም ለመሆኑ ተግባብተው ሚስጥር የሚያወሩ ሰዎች አይነት ናቸው ያማራን ህልውና ለመታደግ ቅርጽ ለማስያዝ ባንድ ላይ መንቀሳቀስ የሚችሉ ናቸው እስቲ አይችሉም ብለን እናስብ እንዲችሉ እኛ እንገፋቸዋለን እንቀርባቸዋለን እንደ አማራ ይሄን አርጉ እንላቸዋለን አብዛኞቻችን ስንሰድባቸው ነው የምንውለው አብዛኞቻችን በስድብ ደግሞ ምን የሚለወጥ ነገር የለም እንደ አማራ መታሰብ ከሆነ ዘልቀህ ጠልቀህ ማሰብ አለብህ መከራህን መረዳት አለብህ በማን ቁጥጥር ስር እንዳለህ መረዳት አለብህ ዝም ብለህ ብታቀራራ ይመታሃል አፍሪካ ነው ጠበንጃ ያለው ይገዛል ወደድክም ጠላህም ያንን ሁኔታ በስልት መታገል ያስፈልጋል ስለዚህ በእኔ እምነት የአማራን ብልጽግና በአግባቡ አልቀረበውም ተቃዋሚው መቅረብ አለበት መነጋገር አለበት እነዛ ሰዎች በአካል እናውቃቸዋለን እኔ እዚህ በመምጣቴ ያገኘሁት እድል ቢኖር በአካል እናውቃቸዋለን በምንፈልገው መጠን አልሆኑልንም ትክክል ነው ለምን ይሆናሉ የነሱም ሬዮት ዓለም ብለው ያዙት የተደራጁበት መንገድ አለ የሚሄዱበት መንገድ አለ ግን ጠላቶቻችን ናቸው አይደሉም መንገር አለብን እንዴ 8 9 ኦነግ ነበርኩ 16 ኦነግ ነበርኩ ዛሬ አንድ ሆኖ ከቶ በኦሮሚያ ጉዳይ እኮ ደም ያስለቅሰናል እንዴት ነው አማራው አንድ ማይሆን አዴፓም ፊቱን ማዞር አለበት ተቃዋሚውም ፊቱን ማዞር አለበት መነጋገር አለበት እኛ መነጋገር ያለብን ጊዜ ነው እሪ ማለት ያለብን ጊዜ ነው የበለጠ መደራጀት ያለብን ጊዜ ነው ዛሬ በመወነጃጀል ያማራን ህዝብ ችግር አንፈታውም በተግባር አንፈታውም ማልቀስ ይቻላል መጮህ ይቻላል መሳደብ ይቻላል ያ ሁሉ በጣም ምቹ ነው ሚዲያ ላይ ነበር ቋቋዋለሁ ወጥቶ መሳደብ ቀላል ነው እንደፈለክ ማለት ይቻላል ያ ግን የኛን ችግር አይፈታም ላሽቋል ህዝቡ በኢኮኖሚ ስራጡ ተንከራታች ነው ሁለት ቀን አድማ ብትጠራው የሚበላው የለውም በኮቪድ ቤት ሲዘጋ እሪ ነው ያለው አቅም የለውም በስነ ልቦናው ሌት ከቀን ባዶ ነህ ራቁት ነህ እንመታሃለን እየተባለ የሚሳደድ ህዝብ ነው ምን እናረግለታለን ብዙ ቀዳሚ ነገሮች ከሁሉ በላይ ደግሞ ጂኦፖለቲክስን ተመልከት አፍጥጧል እኮ ህወሓት እኮ በዚህ ያገኘበት ጊዜ ነው ሱዳን ውስጥ ህወሓት እኮ ቁጥር አንድ ጠላቱ አማራ ነው ማዋረድ ነው የሚፈልገው ተዘጋጅተናል ወይ ነገ በሱዳን በህወሓት በኦነግ ትብብር በግብጽ ትብብር የሚመጣውን ኃይል ለመመከት አቅም አለን ወይ አገሪቱ አቅም አላት የወርቅ ክምችት አላት ዶላር አላት አብረን ማየት አለብን እኮ አገር መቀጠል አለባት ስለ አማራ ስንጮህ አገር ያሰብን እኮ ነው እቺ አገር መቀጠል አለባት መተናነቅ እኮ ቀላል ነው ሚዲያ ላይ ወጥቶ ማቅራራት ቀላል ነው ብዙ ነገር ማለት ይቻላል እንደ አገር ግን ኢትዮጵያ ለሁላችንም ታስፈልገናለች እንደ ህዝብ የተጠቃው የተዋረደው በየቀኑ የሚደበደበው
አማራ መዳን አለበት መክተት አለበት ደሙ ይችላል አቅም አለው ጉልበት አለው ዕውቀት አለው ገንዘብ አለው አፈር አለው ውሃ አለው የሌለው የለም የሌለው መደራጀት ነበር እንደራጃለን እንዳንደራጅ የሚሰሩት ኃይሎች በምንም መንገድ አይሳካላቸው አገር ውስጥም ውጭ አገርም ሰማይም መሬትም ላይ ያማራው አደረጃጀት ይከተላል እንደ ህዝብ አማራው ይድናል እንደ ህዝብ መብቱን ጥቅሙን ህልውናውን አረጋግጦ ይከተላል ስለዚህ ብዙ ያማራ ድርጅቶች ነከለ ይባላሉ ነከለ ይተላለፋሉ ብዬ አላምንም እንዴ